ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ ለመጣችሁ እንኳን ደህና መጣችሁ፣ ለቆያችሁኝም እንኳን በሰላም ቆያችሁኝ። ለዛሬ የዚህን ዳንቴል አሰራር ይዤላችሁ ነው የመጣሁት። እንደምታዩት ቆንጅዬ ነው። ፓይናፕል ይሉታል፣ ያው በአማርኛ አናናስ ስራ ነው የሚባለው። የእሱን አሰራር ይዤላችሁ ነው የመጣሁት። ይህንን ወፈር ባለ ክር ነው የሰራሁት። እንደዚህ ዝም ብሎ እንጀራ ማልበሻ ለሚሆን አድርጌ ነው የሰራሁት። ለዛሬ ግን ቀጠን ባለ ክር ለጠረጴዛ ወይንም ለሶፋ በሚሆን የክር አይነት ሁልጊዜ እንደምሰራው እንደዚህ አይነት ቀጭን ክር አሳያችኋለሁኝ። ክሩ ወፍራም የሚሆን ቀጭን ዲዛይኑ ለውጥ የለውም፣ ተመሳሳይ ነው የሚመጣው ዲዛይን። ያው በወፍራም ክር ስንሰራው መጠኑ ቶሎ ተለቅ የማለት ባህሪ ያለው፣ በቀጭን ሲሆን እየቆየ ቀስ ብሎ ነው የሚያድገው፣ ጥቅጥቅ ያለ ስራ ስለሚሆን ማለት ነው። እንደምትወዱት ተስፋ አድርጋለሁኝ። ለዛሬ ክፍል አንድን አሳያችኋለሁኝ፣ ይሄኛውን የመጀመሪያውን እንዴት እንደምንሰራ። መልካም ቆይታ። እሺ፣ የምንጀምረው ሸምቀቆ በመስራት ነው። እንደዚህ ከዛ እናዞርና ትንሿን ሸምቀቆ እንደዚህ ጎትተን የምንሰራትን አብረን እዚህ ክቡ ላይ እንደዚህ ወስደን እንይዛትና ሶስት ሰንሰል እንሰራለን። ኪሮሻችንን በመሀሉ ካሳለፍን በኋላ አንድ፣ ሁለት፣ ሶስት ከዛ በክቡ ላይ 15 ድርብ ክሮሼት እንሰራለን። አንድ፣ ሁለት፣ ሶስት ከሶስት ሰንሰሉ ጋር 16 ስለሚመጣለን 15 ድርብ ክሮሼቱን ሰርተን በድጋሚ እንገናኛለን። እንደዚህ 15ኛውን ድርብ ክሮሼት ከሰራችሁ በኋላ ሙሉን ስትቆጥሩት 16 መምጣት አለበት፣ ከሶስት ሰንሰል ከሰራ ነው ጋር ማለት ነው የመጀመሪያዋ። ከዛ የምናደርገው አንድ ሁለት ሶስት ቆጥረን የመጀመሪያ ሰንሰል የሰራንበት ቦታ ላይ ሶስት በጥልፍ እንደዚህ እናገናኛለን። እንደዚህ ክብ ትመጣልናለች። ከዛ የምናደርገው እዚህ መሀለኛዋ ላይ ሰንሰል የሰራንበት መሀለኛዋ ላይ ሄደን በሌላ ጥልፍ ድጋሚ እናገናኝና እዛው ቦታ ላይ ሶስት ሰንሰል አንድ ሁለት ሶስት ሰንሰል ድርብ ክሮሼ ከዛ ሁለት ሰንሰል አንድ ሁለት እዛው ቦታ ላይ ሁለት ድርብ ክሮሼ አንድ ሁለት እንደዚህ ይመጣል። ከዛ አንድ ሰንሰል ቀረብ ላድርግላችሁ። እንደዚህ እችኛዋን ዘለን እዚኛው ጋር አንድ ድርብ ክሮሼ አንድ ሰንሰል ይሄኛውን ዘለን አንድ እየዘለልን ነው የምንሰራው። እዚኛው ጋር ሁለት ድርብ ክሮሼ አንድ
ሁለት ሰንሰል አንድ ሁለት እዛው ተመሳሳዩ ቦታ ላይ ሁለት ድርብ ክሮሼ አንድ ሁለት ከዛ አንድ ሰንሰል አንድ እዚህ ጋር ትዘሉና እዚህኛው ጋር አንድ ድርብ ክሮሼ አንድ ሰንሰል አሁንም አንድ ዘላችሁ ቀጥሎ ያለው እንደዚህ ቦታ ላይ ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ አንድ ሁለት ተመሳሳይ አንድ ሰንሰል አንድ ድርብ ክሮሼ ከዛ አንድ ሰንሰል ተመሳሳይ እዚኛው ጋር ሰርተን ሁለቱ ላይ በድጋሚ እንገናኛለን። እንደዚህ እንደ አራት ማዕዘን ዳንቴል ይመጣላችኋል። የመጨረሻውን አንድ ሰንሰል ስንጀምር ሶስት ሰንሰል አድርገን የሰራንበት ሶስተኛው የሰንሰል ምልክቷ ላይ ሄደን አንድ ጥልፍ ሰርተን እንደዚህ እናገናኘዋለን። ከዛ ቀጥሎ ያለችዋ ላይም በጥልፍ እንደዚህ እንሄድና እዚህ ሰንሰል ያለበትን ቦታ ላይ በአንድ ጥልፍ ካገናኘን በኋላ ሶስት ሰንሰል አንድ ሁለት ሶስት፣ ይሄ ምንጊዜም ዙር ስንጀምር ማዕዘናችን ይሆናል። እነዚህ አራቱ ማለት ነው። አንድ ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ፣ ከዛ አንድ ሰንሰል እዚህኛው ቦታ ላይ አንድ ድርብ ክሮሼ። እንደዚህ እንሰራና ሁለተኛችንን እዚች ጋ ከታች አንድ ድርብ ክሮሼ ካለው በላይ ላይ ቀጥሎ ሶስተኛውን እዚህ ጋ እንሰራለን። ሶስት ድርብ ክሮሼ ይመጣል። ከዛ አንድ ሰንሰል ሁለት ድርብ ክሮሼ አንድ ሁለት ሁለት ሰንሰል ሁለት ድርብ ክሮሼ እዛ ተመሳሳይ ቦታ ላይ ከዛ አንድ ሰንሰል ልክ እንደዚህ እንደሰራ ነው አንድ ሁለት ሶስቱ ላይ ከሰራችሁ በኋላ ማዕዘኑ ላይ በድጋሚ እንገናኛለን። እዚህ የመጨረሻው ማዕዘን ላይ ስትደርሱ አንድ ሰንሰል እንሰራና አንድ ሁለት ሶስት ልክ እንደ ከታች ጀምሮ እንደሰራ ነው በጥልፍ እናገናኝና ሁለት ሰንሰል ያለበት ቦታ ላይ ስንደርስ ሶስት ሰንሰል አንድ ሁለት ሶስት አንድ ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ ከዛ አንድ ሰንሰል እዚህ ከሶስት ድርብ ክሮሼቱ በፊት ያለን ቦታ ላይ አንድ ድርብ ክሮሼ እንሰራና አምስት ሰንሰል አንድ ሁለት ሶስት አራት አምስት ሰንሰል ሰርተን እዚችኛዋ ጋ አንድ ድርብ ክሮሼ እንሰራለን። ከዛ አንድ ሰንሰል ማዕዘናችንን በድጋሚ እንሰራለን። አንድ ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ እዛ ተመሳሳይ ቦታ ላይ አንድ ሰንሰል አንድ ድርብ ክሮሼ አምስት ሰንሰል እያደረግን ሱሩን ሰርተን በድጋሚ እንገናኛለን። እሺ፣ የመጨረሻው ላይ እንደዚህ ስንደርስ አንድ ሰንሰል ከሰራን በኋላ ሶስተኛ
ስንጀምር የሰራንበት የሰንሰል ቦታ ላይ በጥልፍ እናገናኛለን። ከላይ አንዳለችን እሷንም ልክ ከታች እየሰራን እንደመጣ ነው። እዚህ ጋር ሁል ጊዜ ማዕዘኑን የምንሰራው ቀጥሎ ሶስተኛዋ ሁለት ሰንሰል ያለበት ቦታ ላይ ከሰራን በኋላ ሶስት ሰንሰል አንድ ድርብ ክሮሼ ሁለት ሰንሰል እዛው ላይ ሁለት ድርብ ክሮሼ አንድ ሁለት። ቀጥሎ የምንሰራው አንድ ሰንሰል እንሰራና እዚህ ድርብ ክሮሼ ካለበት ከላይኛው የመጀመሪያ ክፍት ቦታ ላይ አንድ ድርብ ክሮሼት እንሰራና እዚህ አምስት ሰንሰል ባለበት ቦታ ላይ 12 ድርብ ክሮሼት እንሰራለን። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት። ከዛ እዚችኛዋ የመጀመሪያ ክፍት ቦታ ያለችው ድርብ ክሮሼት ካለበት በላይ ላይ አንድ ተጨማሪ ድርብ ክሮሼት ስንሰራ ይሄ ሙሉን 14 ድርብ ክሮሼት ይመጣልናል። ከዛ አንድ ሰንሰል ማዕዘናችንን እንሰራለን። ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ። ከዛ አንድ ሰንሰል ልክ እዚህኛው ጋር እንደሰራ ነው። ሶስቱ ላይም ተመሳሳይ ሰርተን ማዕዘኑን ከሰራን በኋላ በድጋሚ እንገናኛለን። ዙሩን ስንጨርስ እንደዚህ ነው የሚመጣልን። እዚህ ጋር ያው በጥልፍ አገናኝተን ማዕዘን ሰርቻለሁኝ። ቀጥሎ የምናደርገው አንድ ሁለት ሰንሰል ሰርተን አንድ ሁለት እንደዚህ ኪሮሻችን ላይ እናዞርና እዚህ በእያንዳንዱ ላይ እንደዚህ እንሰራለን። እዚህ ሙሉውን ድረስ እንደዚህ በረጅሙ ሁለት ጊዜ ኪሮሻችን ላይ እያዞርን እንሰራለን። እንደዚህ በረጅሙ 14 ይመጣል። ከዛ ሁለት ሰንሰል አንድ ሁለት ማዕዘናችንን እንሰራና ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ። ከዛ ሁለት ሰንሰል አንድ ሁለት ኪሮሻችን ላይ እናዞርና ተመሳሳይ ልክ እዚኛው ጋር እንደሰራ ነው። አንድ ሁለት ሶስቱ ቦታ ላይ ሰርተን ይሄኛውን ማዕዘን ከሰራን በኋላ በድጋሚ እንገናኛለን። ዙሩን ስንጨርስ ልክ እንደዚህ ነው የሚመጣልን። ከዛ እዚህ ማዕዘኑ ላይ ሶስት ሰንሰል
በጥልፍ እዚህ ማዕዘኑ ሌላ ጊዜ በጥልፍ አገናኝተን ነው ማለት የምንሰራው። ሁለት ሰንሰል፣ ሁለት ድርብ ክሮሼ፣ ከዛ እዚህ ጋር ሁለት ሰንሰል ነበር ያደረግነው። አሁን ሶስት ሰንሰል ነው የምናደርገው። ሶስት ሰንሰል ከዛ እዚህ የመጀመሪያው ላይ ሳይሆን እዚኛው ቀጥሎ ያለበት ላይ ነጠላ ክሮሼ ወይንም በተለምደው ቁንጫ ስራ የምንለውን ማለት ነው። አንድ ሰንሰል በየአንዳንዱ ላይ እንዲህ እያደረግን አንድ ሰንሰል፣ አንድ ነጠላ ክሮሼ፣ አንድ ሰንሰል፣ ነጠላ ክሮሼ፣ አንድ ሰንሰል። ነጠላ ክሮሼ አንድ ሰንሰል፣ የመጨረሻውን እዚች ጋ አንድ ነጠላ ክሮሼ። እንደዚህ ይመጣልናል። ከዛ ሶስት ሰንሰል አንድ ሁለት ሶስት ማዕዘናችንን እንሰራለን። ሁለት ክሮሼ፣ ሁለት ሰንሰል፣ ተመሳሳይ ቦታ ላይ ሁለት ድርብ ክሮሼ፣ ከዛ ሶስት ሰንሰል አንድ ሁለት ሶስት። ልክ እዚህ ጋር እንደሰራ ነው። እዚህም አንድ ነጠላ ክሮሼ፣ አንድ ሰንሰል፣ አንድ ነጠላ ክሮሼ፣ አንድ ሰንሰል እያደረግን አንድ ሁለት ሶስቱ ላይ ሰርተን እዚህ መጨረሻው ላይ ሶስት ሰንሰል በጥልፍ እዚች ጋር እናገናኝና ማዕዘናችንን ሰርተን በድጋሚ እንገናኛለን። እሺ፣ ዙሩን ስትጨርሱ እንደዚህ ጠጋ አድርጌ የማሳያችሁ እንዲታያችሁ ነው። በደንብ ቁጥሩ ልክ እንደዚህ ነው የሚመጣልን። ከዛ ቀጥሎ እዚህ ማዕዘኑን ከሰራን በኋላ እዚህ ሶስት ሰንሰል ነበር የሰራ ነው። እዚህ ጋር ስንጀምር አንድ ሰንሰል፣ ሁለት፣ እዚኛው ጋር ሶስት። አሁን አራት ሰንሰል አድርገን ሁለተኛውን ዙር እንቀጥላለን። አራት ሰንሰል አንድ ሁለት ሶስት አራት። ከዛ እዚህ ነጠላ ክሮሼ ሰርተን አንድ ሰንሰል የሰራንበት እዚህ ቦታ ላይ እዛ ላይ ነጠላ ክሮሼ አንድ ሰንሰል፣ እዚህ አንዳንድ ሰንሰል ባለበት ቦታ ላይ ነው ነጠላ ክሮሼታችንን የምንሰራው። ይታያል መሰለኝ። ነጠላ ክሮሼ አንድ ሰንሰል፣ ነጠላ ክሮሼ አንድ ሰንሰል፣ ነጠላ ክሮሼ አንድ ሰንሰል፣ ነጠላ ክሮሼ ሰንሰል፣ ነጠላ ክሮሼ። አንድ ሰንሰል ነጠላ ክሮሼ አንድ ሰንሰል። እዚህ የመጨረሻውን ነጠላ ክሮሼ ከሰራን በኋላ አንድ ሁለት ሶስት አራት ሰንሰል ማዕዘናችንን እንሰራለን። ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ ተመሳሳይ ቦታ ላይ ከዛ አራት ሰንሰል ሁለት ሶስት አራት
ልክ እዚህኛው ጋር እንደሰራ ነው። እነዚህ ቦታዎች ላይ እንሰራለን። እንደዚህ እንደምታዩት እዚህ ገባ እያለ እየጠበበ ነው የሚሄደው የላኛው ይሄኛው ማለት ነው። ዙሩን ጨርሰን ልክ እንደዚህኛው ማዕዘናችንን ሰርተን በድጋሚ እንገናኛለን። እንደዚህ ይመጣል። ዙሩን ስንጨርስ ማዕዘን ሰርቻለሁ። ከዛ ቀጥሎ አምስት ሰንሰል 1 2 3 4 5 እዚህ የመጀመሪያ ነጠላ ክሮሼት ያለችበት ቦታ ላይ ሄደን እንደምታዩት እንደዚህ ገባ ገባ እያለ ነው ስራው የሚሄደው። ነጠላ ክሮሼት አንድ ሰንሰል ነጠላ ክሮሼ ሰንሰል ሰንሰል ባለችበት ቦታ ላይ ማለት ነው። እየቀነሰ ነው ከላይ ያለው የሚሄድልን። አንድ ሰንሰል ነጠላ ክሮሼ እንደዚህ ይመጣል። ከዛ አምስት ሰንሰል 1 2 3 4 5 ማዕዘናችንን እንሰራና ተመሳሳይ አሁን ልክ እንደሰራ ነው እንደዚህ እዚህኛው ጋር እንደሰራ ነው ሶስቱ ላይ በተጨማሪ እንሰራና በድጋሚ እንገናኛለን። እሺ፣ ዙሩን ስትጨርሱ ልክ እንደዚህ ነው የሚመጣላችሁ። እዚህ ጋር በትልቁ ላሳያችሁ። ቀይ ክር ካሜራ ላይ ችግር አለበት፣ ለምን እንደሆነ አላውቅም። እንደዚህ ይሄኛውን ክፍል እየሰራን ነው አሁን ያለ ነው። እዚህኛው ጋር ነን ያለ ነው። በሚቀጥለው ቪዲዮ በዚህ ጋር ይሄንን ሁለት እቺ አንድ ነች ሁለት እዚህ ጋር እንዴት እንደሚመጣ አሳያችኋለሁኝ። ስለነበረን ቆይታ አመሰግናለሁኝ። በክፍል ሁለት ላይ በድጋሚ እንገናኛለን። የዚህኛውን እንዴት እንደሚቀጥል አሳያችኋለሁኝ። አመሰግናለሁኝ። ሰላም፣ ጤና፣ ፍቅር ባላችሁበት ይሁን። ሰላም።